ጠናስጥልን አድማጮች ይህ የዋዜ ለቸኮለ ዕለታዊ ዜና ነው ዕለተ አርብ ታሳ 8 214 ዓ ም ከዜናዎቹ ጋር አብርሃም ዘሪሁን ነኝ የመከላከያ ሰራዊት የክልል ልዩ ኃይሎችና ህዝባዊ ጥምር ኃይል በዞብል ደቡባዊ አቅጣጫ የጉራ ወርቅ የከፍተኛ ትራሮችን በመቆጣጠር ወደ ሰሜን ወሎ ዞን ዋና ከተማ ወልዲያ በቅርብ ርቀት እየገሰገሰ እንደሆነ የመንግስት ኮሚኒኬሽን አገልግሎት ማምሻውን በማህበራዊ ትስስር ገጹ አስታውቋል ጥምር ኃይሉ የውጫሌ ወረዳን ሙሉ በሙሉ እንደተቆጣጠረና መርሳና ውርጌሳን ጨምሮ ሌሎች በርካታ ከተማዎችን እንደያዘ በመግለጫው ላይ ተገልጧል የመንግስት ኮሚኒኬሽን አገልግሎት ማምሻውን በማህበራዊ ትስስር ገጹ ባወጣው መግለጫም ዓለም አቀፍ የሰብአዊ መብት ድርጅቶች በምዕራብ ትግራይ የሰባዊ መብት ጥሰቶች እየተፈጸሙ ነው በማለት የከፈቱት ውንጀላ መሰረተ ቢስና የፈጠራ ክስ ነው በማለት አጣጥሎታል የድርጅቶቹ ሪፖርት ዛሬ ለተካሄደው የተመድ ሰባዊ መብቶች ካውንስል ልዩ ስብሰባ ማድመቂያነት የታሰበ እንደሆነ መግለጫው አብራርቷል አምነስቲ ኢንተርናሽናል እና ራይት ራይትዎች የአማራ ክልል ልዩ ኃይሎች ከምዕራባዊ ትግራይ በርካታ ሰላማዊ ሰዎችን ያፈናቅላሉ በማለት ትናንት በጋራ አንድ ሪፖርት ማውጣታቸው ይታወሳል ጠቅላይ ሚኒስትር አብይ በሦስተኛው የቱርክ አፍሪካ የመሪዎች የጋራ ጉባኤ ላይ ለመሳተፍ ዛሬ ቱርክ እንደገቡ ጽፈት ቤታቸው በማኅበራዊ ትስስር ገጹ አስታውቋል አብይ በአንካራ ከቱርኩ ፕሬዝዳንት ጣይብ ኤርዶጋን ጋር እንደተወያዩ ማምሻውን በትዊተር ሰሌዳቸው ገልጸዋል የቱርክ አፍሪካ የመሪዎች ጉባኤ ነገ ቅዳሜና እሁድ ይካሄዳል የዘንድሮው የቱርክ አፍሪካ የመሪዎች ጉባኤ ጭብጥ ለጋራ ልማትና ብልጽግና ትብብርን ማጎልበት የሚል ነው የውጭ ጉዳይ ሚኒስትር ዴታ ሬድዋን ሁሴን ቀደም ብሎ በተካሄደው የቱርክ አፍሪካ የሚኒስትሮች የጋራ ስብሰባ ላይ ተሳትፈዋል የተመድ ሰብአዊ መብቶች ካውንስል ዛሬ በኢትዮጵያ ጉዳይ ላይ ባደረገው ልዩ ስብሰባም በትግራዩ ግጭት የተፈጸሙ ሰብአዊ መብት ጥሰቶችን የሚያጣራ ዓለም አቀፍ መርማሪ ኮሚሽን ለማቋቋም የቀረበለትን የውሳኔ ሐሳብ በድምፅ ብልጫ ማጽደቁን አስታውቋል ካውንስሉ መርማሪ ኮሚሽኑን ለማቋቋም የወሰነው በ21 ድጋፍ በ15 ተቃውሞና በ11 ድምፅ አቅበው ሲሆን ከ13ቱ አፍሪካውያን የካውንስሉ አባል ሀገራት ሱዳን ቶጎና ሴኔጋል ድምፃቸውን አቅበዋል የካውንስሉ አባል የሆኑ የአፍሪካ ሀገራት ቡድን ካውንስሉ ልዩ ስብሰባ መጥራቱን እንደሚቃወሙ በጋራ በጽሁፍ ባቀረቡት አቋም ያስታወቁ ሲሆን ለስብሰባው ረቂቅ የውሳኔ ሐሳብ ያቀረቡ ሀገራት የውሳኔ ሐሳባቸውን እንዲያነሱና የካውንስሉን ስብሰባና ግጭቱን ፖለቲካዊ ማድረግ እንዲቆም ጠይቀው ነበር አዲሱ መርማሪ ኮሚሽን እንዲመረምር የተፈለገው የተባበሩት መንግስታት ድርጅት ሰብአዊ መብቶች ኮሚሽነር እና የኢትዮጵያ ሰብአዊ መብቶች ኮሚሽን በጋራ የመረምሯቸውን እስከ ሰኔ 2013 ዓ ም ድረስ ያሉትን የመብት ጥሰቶች ነው የፌዴራል ቅርስ ጥናትና ጥበቃ ባለስልጣን በአማራና አፋር ክልሎች የሚገኙ ቅርሶች ያሉበትን ሁኔታ የሚመረምር የባለሙያዎች ቡድን በነገ ውለት እንደሚያሰማራ ዋዜማ ተረድታለች በቅርስ ጥናትና ጥበቃ ባለስልጣን የቅርስ ጥበቃ ዳይሬክተር ሰላማዊት ጌታቸው ከዋዜማ ጋር በነበራቸው ቆይታ ባለሙያዎቹ በአማራ ክልል እስከ ደሴ ከተማ ድረስ በመሄድ ከአማጺው ህዋት ወረራ በኋላ በፌዴራል ደረጃ የተመዘገቡ ቅርሶች ያሉበትን ሁኔታ እንደሚመለከቱ ገልጸዋል የመንግስት ኮሚኒኬሽን አገልግሎት ቀደም ሲል በሰጠው መግለጫ የህዋት ታጣቂዎች በደሴ ከተማ የሚገኘውን የንጉሥ ሚካኤል ቤተ መንግስትን አውድመውታል በማለት መክሰሱ ይታወሳል የተራራ ኔትወርክ የዩትብ መገናኛ ብዙሃን ዋና አዘጋጅ ጋዜጠኛ ታምራት ነገራ በፖሊስ ቁጥጥር ስር በዋለ በሰባተኛ ቀኑም ትናንት በኦሮሚያ ክልል ስር በምትገኘው ገላን ከተማ ፍርድ ቤት እንደቀረበ ዋዜማ ከምንጮቿ መረዳት ትችላለች ታምራት በገላን ፍርድ ቤት የቀረበው ያለ ጠበቃ ሲሆን የኦሮሚያ ፖሊስም የ14 ቀናት የምርመራ ጊዜ ጠይቆ ተፈቅዶለታል ታምራት በኦሮሚያ ክልል ፍርድ ቤት የቀረበበት ምክንያትና ምንክስ እንደተመሰረተበት ለጊዜው አልታወቀም ፌዴራል ፖሊስ ብዙም ሳይቆይ ታምራትን ለኦሮሚያ ክልል ፖሊስ አሳልፎ እንደሰጠው ምንጮች አረጋግጠዋል የኢሚግሬሽን ዜግነትና ወሳኝ ሁነቶች ምዝገባ ኤጀንሲ በኢትዮጵያ መንግስት ጥሪ መሰረት በተያዘወር ወደ ኢትዮጵያ ለሚገቡ ኢትዮጵያውያንና ትውልድ ኢትዮጵያውያን በቦሌ ዓለም አቀፍ አውሮፕላን ማረፊያ መዳረሻ ቪዛ ለመስጠት ጊዜያዊ መመሪያ ማውጣቱን በፌስቡክ ገጹ አስታውቋል ወደ ኢትዮጵያ ሲገቡ የመዳረሻ ቪዛ በቦሌ ዓለም አቀፍ አውሮፕላን ማረፊያ የሚሰጣቸው የታደሰ ወይም ጊዜው ያለፈበት የትውልደ ኢትዮጵያዊ መተዋቂያ ያላቸው ትውልደ ኢትዮጵያውያን በተለያዩ የውጭ ሀገራት ጥገኝነት ጠይቀው የሚኖሩና ከመጡበት ሀገር የሚገኝ የኢትዮጵያ ኤምባሲ ደብዳቤ የተጻፈላቸው የውጭ ሀገር ፓስፖርት ይዘው የትውልደ ኢትዮጵያዊ መተዋቂያ የሌላቸው እንዲሁም የጃማይካና ካሪቢያን ሀገራት ዜጎች ናቸው የአዲስ አበባ ከተማ ትራንስፖርት ቢሮ የትራንስፖርት ታሪፍ ማሻሻያ ማድረጉን ለሀገር ውስጥ ዜና አውታሮች በሰጠው መግለጫ አስታውቋል የታክሲዎች ታሪፍ በኪሎ ሜትር ከ90 ሳንቲም ወደ አንድ ብር የጨመረ ሲሆን ሚኒባስ ደግሞ በኪሎ ሜትር ከ40 ሳንቲም ወደ 45 ሳንቲም ከፍ ተደርጓል በሚኒባሶች ላይ የተደረገው ከፍተኛ የታሪፍ ጭማሪ ሁለት ብር በታክሲ ላይ ደግሞ 3 ብር 50 ሳንቲም ሆኗል በብዙሃኑ መገልገያ የአውቶብስ ትራንስፖርት ላይ ግን የታሪፍ ጭማሪ አልተደረገም ታሪፍ የተከለሰው መንግስት ባለፈው ሳምንት ያወጣውን የነዳጅ ችርቻሮ ዋጋ ጭማሪ መሰረት በማድረግ ነው ሳፋሪኮም ኢትዮጵያ ኩባንያ በቅርቡ በኢትዮጵያ ለሚጀመረው የሞባይል ስልክ አገልግሎት የስልክ ቁጥር መለያ ቁጥር 07 እንደሚሆን ማስታወቁን የኬንያው ቢዝነስ ዴሊ ጋዜጣ አስነብቧል ሳፋሪኮም በኬንያ ለሚሰጠው የሞባይል አገልግሎት የሚጠቀመው መለያ ቁጥር 07 ሲሆን አሁን ኢትዮ ቴሌኮም ከሚጠቀምበት መለያ ቁጥር 09 ቀጥሎም በሀገሪቱ ሁለተኛው ይሆናል ሳፋሪኮም በኢትዮጵያ ለሚጀምረው የቴሌኮም አገልግሎት ኢትዮጵያውያን ሰራተኞችን መቅጠር እንደጀምረና በቀጣዩ ጥሩ ወር ብቻ 100 ሰራተኞችን እንደሚቀጥር ገልጧል አርማጮች የዋዜማ ለቸኮለ ዕለታዊ ዜናዎች እስካሁናቸው ነበሩ ዋዜማን ዜናዎች በፌስቡክ ገጽታችን ዋዜማ ሬዲዮ ነታ